ሰላም የፈብጅ ሞባይል ቤተሰቦች ሰላም ናቸው። አሁን ደግሞ ይዤላችሁ የመጣሁት ሳምሰንግ ጋላክሲ M12 እና A12 ነው። ስለ ሁለቱ ንጽጽር እናደርጋለን። የትኛው ይበልጣል የትኛው አሪፍ ነው የሚለውን እና ውስጡ ምን አብሮ ይመጣል። የሳምሰንግ ጋላክሲ A12 እና ሳምሰንግ ጋላክሲ M12 ሪቪው ማለት ነው። ውስጡ ምን እንዳለ እናያለን። ራሙ ስንት ነው፣ ጂቢው ስንት ነው እሱንም እናያለን። ከለሩ ምን አይነት ከለር ነው እናያለን። ስልኩ ኢንቹ ስፋቱ ምን ያህል ነው እናያለን። እስከመጨረሻው ድረስ ተከታተሉ። አዲስ የሆናችሁ ሰብስክራይብ አድርጉ፣ አያስከፍልም። ሰብስክራይብ ማድረግ ነባር የሆናችሁ ላይክ። ይሄ ነገር ደግሞ ይጠቅማል ብላችሁ ካሰባችሁ ለሌላ ሰው ሼር አድርጉት። አስተያየት ብትሰጡ ደስ ይለኛል። ስልክ ፈላጊ ካለ ከታች ባለው ስልክ መደወል ይችላል። ስልክ ቁጥሬ ከታች ኮሜንት ላይ አስቀምጥላችኋለሁ። ዋጋውንም የመጀመሪያው ኮሜንት ላይ አስቀምጥላችኋለሁ። ተከታተሉ። ሳምሰንግ ጋላክሲ M12 እና ሳምሰንግ ጋላክሲ A12 ነው። A12 ራሙ 4 ነው፣ ጂቢው 64 ነው። SM 125 ይላል። አሁን M12ን አሳያችኋለሁ። M12ቱ ስልኩ ምን አለው የሚለውን እናያለን። ከስልኩ ጋር የሚመጣው ያው ከስልኩ ጋር ምን እንደሚመጣ ካርቶኑ ላይ ተጽፏል። ማኑዋል አለው፣ ዳታ ኬብል አለው፣ ቻርጀር ፋስት ታይፕ ሲ ቻርጀር አለው። ፋስት ቻርጀር ነው። በአንድ ሰዓት በሁለት ሰዓት ፉል ማድረግ የሚችል ነው። ይሄ ደግሞ አዳፕተሩ ነው። ኦሪጂናል ነው ከስልኩ ጋር የሚመጣው። ይሄው እንደምታዩት ሳምሰንግ ይላል፣ ኦሪጂናል ነው። ስልኮቹም ኦሪጂናል ስልኮች ናቸው። ይሄ ማኑዋል ነው። መመሪያ በተለያየ ቋንቋ፣ ዋራንቲም ዋስትና ወረቀትም ነው። በተለያየ ቋንቋ ብዙ አይነት ስለ ስልኩ መረጃ ይሰጣል። በእንግሊዘኛ፣ በአረብኛ፣ M12 ነው። ይሄ አብርቻ ያሳያችኋለሁ ማለት ነው። አሁን ደግሞ A12 ከስልኩ ጋር ምን ይመጣል የሚለውን እናያለን። ከስልኩ ጋር የሚመጣው ይሄም ተመሳሳይ ነገር ነው። ቻርጀር እና አዳፕተር እና ማኑዋል ነው ያለው። ስልኩ ኦሪጂናል ስልክ ነው፣ ዋስትና አለው። ይሄ ማኑዋል ነው፣ መመሪያው ስለ ስልኩ ማለት ነው። በተለያየ አይነት ቋንቋ የተጻፈ ማኑዋል ነው። ስለ ስልኩ መረጃ እዚህ ላይ ታገኛላችሁ ማለት ነው። ስልኩ ጋር የሚመጣ አብሮ አዳፕተር አለው። አዳፕተር ከስልኩ ጋር የሚመጣ ነው። ይሄ ኦሪጂናል ነው። ላይ ሳምሰንግ የሚል ጽሑፍ አለው። የራሱ ብራንድ ነው። ኬብል ነው። ይሄ ደግሞ ቻርጅ ማድረጊያ ኬብል፣ ዳታ ኬብልም ነው። ቻርጀርም ያደርጋል። ፋስትም ነው። ሜድ ኢን ቪየትናም ይላል። ስልኮቹ የሚመጡት ከአረብ ሀገር ነው። ኦሪጂናል ስልኮች ናቸው። መያዝ የሚፈልግ ኦርደር ማድረግ ትችላላችሁ። ብዙ ሰዎች እያዘዙን ነው፣ እያደረስን ነው። የከስተመር ደግሞ አስተያየት በቀጣይ ይዤላችሁ እመጣለሁ። ልክ ስልኩን ሳደርስላቸው የተሰማቸውን የገለጹልኝ ስለ ስልኩ ኦሪጂናል ነው አይደለም የሚለውን አንዳንድ መረጃ ከከስተመር ትሰማላችሁ። የተለያየ ቦታ ያደረስን ነው። ስልክ የሚፈልግም ካለ አሁንም መደወል ትችላላችሁ።
ሳምሰንግ ጋላክሲ A12 ሳምሰንግ ጋላክሲ M12 አሻራ አለው። ካሜራው HD ነው። ባትሪው ኢንፊኒቲ ነው። በቃ ምርጥ ነው። የመጨረሻ ባትሪው 5000 ነው። ሁለቱም አንድ ናቸው። 5000 ማለት በጣም ቆንጆ ናቸው። ያለ ሐሳብ 3 ቀን ድረስ ቻርጅ አንዴ ፉል ካለ 3 ቀን ድረስ ያስጠቅማል። ሳይዙ ሁለቱም እኩል ነው። 6.5 ኢንች ነው ሳይዙ። ጀርባውም እንደምታዩት አንድ አይነት ተመሳሳይ ነው። ስልኩ ውሃ ያመሰለ ነው። ጥራት አለው። ኦሪጂናል ነው። ንጽጽር ነው የምናደርገው። ስፒድ ቴስት እናደርጋለን። ፍጥነት የትኛው ይበልጣል የሚለውን ከዚህ በኋላ ተመሳሳይ ሞዴል የሆኑትን የተለያዩ ኤምቤቶችና ኤቤቶችን ንጽጽር እናደርጋለን። እያንዳንዱ ሞዴል እስከ A7 ድረስ አቀርብላችኋለሁ። ሌላም አዲስ ሲመጡም ደግሞ ይዤ እቀርባለሁ። ያው በጠየቃችሁ መሰረት የጠየቁኝ ሰዎች አሉ። ኤቤት እና ኤምቤት የትኛው ይሻላል? ከኤ12 እና ከኤም12 ከኤ20 እና ከኤም20 ከኤ30 እና ከኤም30 የትኛው ይበልጣል የሚለውን ሁለተኛም ደግሞ ንጽጽር ስራልን ስላላችሁ በዛ መሰረት ነው ይሄን ያደረኩት። ከዚህ በኋላ እንደዛ እያደረኩ ነው የምቀጥለው እና ዋጋውም የትኛው ይሻላል ምርጡ የቱ ነው የሚለውንም በዛው አሳያችኋለሁ። አሁን ንጽጽር እናደርጋለን። የትኛው ፈጣን ነው፣ የትኛው የተሻለ ስልክ ነው የሚለውን እናያለን። እንደምታዩት አሁን ተዘጋጅቷል። እኩል ነው የምነካው። ፈጥኖ የሚከፍተው እናንተ ማየት ነው። የተሻለው ስልክ ቶሎ ይከፍታል ማለት ነው። ስኪፕ እንላለን። እዚህ ጋር ደግሞ ኔክስት ወይ ደግሞ ዶንት ኮፒ ነው የምንለው። ተመልካቾች ያው እንደምታዩት የትኛው ይፈጥናል የትኛው እንትን የሚለው እናንተ በደንብ አድርጋችሁ አይታችሁ የሚፈጥነው አሪፍ ስልክ ነው ማለት ነው። ራሙ አሪፍ ነው፣ ተሻሽሎ የመጣ ነው ማለት ነው። ሁለቱም ዋጋቸው አንድ ነው፣ ተመሳሳይ ናቸው። ጂቢያቸውም አንድ ነው፣ 64 ጂቢ ናቸው። ራማቸውም 4 ነው ሁለቱም። የትኛው አሪፍ ነው የሚለውን ለእናንተ ትቼዋለሁ። እናንተ የተሻለውን ይሄ አሪፍ ነው በሉ እና የተመቻችሁ ማዘዝ ትችላላችሁ። ያው እኔ መረጃ ሰጣችኋለሁ። ከተመቻችሁም ቦታ መግዛት ትችላላችሁ። ወቅታዊ የሆነ መረጃ ሰጣችኋለሁ። ስልኩ በአሁኑ ሰዓት ስንት እየተሸጠ ነው፣ እስከ ስንት ድረስ ነው፣ ኦሪጂናል ነው ኮፒ ነው የሚለውን እንዴት አድርጋችሁ ትለያላችሁ አሳያችኋለሁ። ኢትዮጵያ ውስጥ የትም ቦታ ማድረስ እንችላለን። አሁን እንደምታዩት ሁለቱም ከፍቷል። ባክግራውንድ ከለራቸው ይሄንኛው ብላክ ነው፣ ይሄንኛው ወደ ሰማያዊ ነው። M12 ሰማያዊ ያለ ሰማያዊ ነው።
አሻራው እንደምታዩት ማስነሻው ላይ ነው ያለው። ካሜራ 4 ካሜራ አለው። ኤችዲ ነው። ጥርት አድርጎ ነው የሚቀርጸው። ፍሌሽም አለው። የፊት ለፊት ካሜራው መሃል ላይ ናት። መሃል ላይ ሆኖ ደግሞ ተመራጭ ነው። አሪፍ ነው። ይሄንኛውም እንደዛው ነው። አሻራው ማስነሻው ነው፣ አሻራም ነው። 4 ካሜራ አለው። ተመሳሳይ ነው ካሜራቸው። እንደምታዩት ይሄኛው ብሉ ብላክ ነው፣ ይሄኛው ብላክ ነው። ሁለቱም መሃል ላይ ነው የፊት ለፊት ሰልፊ ካሜራቸው። አሁን የምናየው ውስጡ ካርቶን ላይ የተጻፈው ውስጡ ኦሪጂናል ነው ኮፒ ነው የሚለውን ነው የምናየው። ከዚህ በኋላ ውስጡ ያለውና ካርቶን ላይ ያለው ተመሳሳይ መሆን አለበት። የት ነው የምናገኘው? ሴቲንግ ውስጥ ገብተን ዲቫይስ ኬር የሚል አለ። ዲቫይስ ኬር ስንነካው ያው እንደምታዩት 128 ጂቢ ራም 4 ይላል። ለ64 ጂቢ ራም 4 ይላል። ጂቢው 64 ነው፣ ራሙ 4 ነው። ይሄን ቼክ ታደርጋላችሁ። ባትሪ 5000 ነበር የሚለው። ባትሪ አባውት ፎን ገብታችሁ ባትሪ ኢንፎርሜሽን የሚላለ ስለ ባትሪ ኢንፎርሜሽን ማወቅ አለባችሁ። አብሶ ለዩቲዩበር ለሆነ ሰው ባትሪ ግዴታ ነው። ባትሪ ማየት አለበት። ረጅም ሰዓት መቆየት መቻል አለበት። ባትሪ ደግሞ ከ5000 በላይ ሲሆን 3 ቀን 4 ቀን እንደፈለጋችሁ ተጠቀማችሁ 3 ቀን 4 ቀን ይቆይላችኋል። ይሄ ነው ጥቅሙ፣ የባትሪ ጥቅም። እና ካሜራቸውን ደግሞ አሳያችኋለሁ። ጥራቱን አንስቼ ፎቶ ማለት ነው። ካሜራ ጥርት አድርጎ ነው የሚቀርጸው። ጥርት አድርጎ ለማንኛውም ቀረጻ ይሆናል ካሜራቸው። ኤችዲ መቀረጽ ይችላሉ። ይሄት እንደምታዩት ካሜራቸው ይሄንኛው ላይት ስላለው ትንሽ የ12ቱ ላይት ስላለው ላይት መሃል ላይ የገባበት ነው እንጂ ጥርት ያለ ነው። በቃ ይሄ እንደምታዩት ካሜራቸው ጥርት ያለ ነው። ዙም ስታደርጉት ኳሊቲው እንደጠበቀ ነው ዙም የሚያደርገው። ኔትፍሊክስ ላሳያችሁ ነበር ዳታ ስላልተከፈተ። አሁን መደወያ ገብተን ኦሪጂናል ስልኮች እንደዚህ መፈተሽ እንችላለን። ኮከብ መሰላል 0 ኮከብ መሰላል 0 ኮከብ መሰላል ስንነካ ልክ እንደዚህ ካልመጣ ስልኩ ኦሪጂናል አይደለም ማለት ነው። እንደዚህ ከመጣ ኦሪጂናል ነው። ከዛ እያንዳንዱን ቼክ ማድረግ አለብን። ታች ስነካ ታቹን ቼክ እናደርጋለን። ሴንሰር ስነካ ሴንሰሩ መስራቱን፣ እንደገናም ደግሞ ቫይብሬተር መስራቱን፣ ቫይብሬት ስትነኩ ቫይብሬት ያደርጋል ስልኩ። ከለር ሪድ ስነኩ ሪድ ያደርጋል። ሎሚ ከለር ስነኩ እንደዛ አረንጓዴ፣ ግሪን ስነኩ ሰማያዊ፣ ስነኩ ሰማያዊ። እያንዳንዱን ከለር ስነኩ ነጭ ስነኩ ነጭ ያመጣል። ካላመጣ ኦሪጂናል አይደለም፣ ወይ ታቹ ችግር አለበት ወይ የተበላሸ ስልክ ነው ማለት ነው። ሴንሰር ነው እንደምታዩት፣ ሴንሰሩ እየቆጠረ ነው። ይሄ ካልሰራ ኦሪጂናል አይደለም ማለት ነው። እዚህ ጋር ሴንሰር ስትነኩ ሴንሰሩ መስራት አለበት። እንደገና ደግሞ እንደ ስትነኩ ስካይ ብሉ ይመጣል። ከለር ነው ይሄም።
ይሄ ደግሞ ጥሪ ነው። ጥሪ ስትነኩ ይጮሃል እና የፊት ለፊት ካሜራም ቼክ ታደርጋላችሁ። ፍሮንት ካሜራ የሚል አለ። ፍሮንት ካሜራ ነክታችሁ ቼክ ታደርጋላችሁ። ፍሮንት ካሜራ በዚህ ቼክ ታደርጋላችሁ። ይሰራል አይሰራ የሚለው በዚህም ገብታችሁ ቼክ ታደርጋላችሁ። ኦሪጂናል የሆነ ስልክ በዚህ ይመጣል ፍሮንት ካሜራ። እንደገና ስለ ስልኩ አባውት ስትገቡ መረጃ እዚህ ይነግራችኋል። ሞዴሉን፣ አይሚውን እና አንዳንድ መረጃ መጨረሻ ላይ ያለውን ስትነኩ ይነግራችኋል። ይሄን ስትነኩ እዚህ ውስጥ ቺፕሴቱን፣ ታይፑን፣ ፕሮሰሰሩን ይነግራችኋል። ሞዴል እዚህ ውስጥ ይናገራል። ሳምሰንግ ምናምን የ12 እና M12 ይላል። ትክክለኛ ሞዴሉ እዚህ ጋር ይናገራል። በዚህ ማወቅ ትችላላችሁ። እና ሳይዝ እንደምታዩት ሁለቱም እኩል ነው። 6.5 ኢንች ነው። ስድስት ነጥብ 5 ኢንች ነው። ያው የጎንም ሳይዝም እኩል ነው። ቁመትም እኩል ነው። ተመሳሳይ ናቸው። አሻራቸውም አንድ ቦታ ነው። ጂቢያቸውም 64 ነው። ራማቸውም 4 ነው። ፕሮሰሰራቸውም ያው ነው። የኔ ምርጫ ኤም ቤት ነው። ኤም ቤት በጣም ይመቸኛል። ከኤ ቤት አሉ ደግሞ ኤ ቤት የሚወዱ አሉ። አንድ አይነት ስለሆነ የተመቻችሁ እናንተ። ይሄን መሰረት ተከታተላችሁ አመሰግናለሁ።